የሲዳማ ክልል ጤና ቢሮ በክልሉ የኮቪድ-19 ወረርሽኝን በመከላከል ስራ ላይ አስተዋጽኦ ላበረከቱ የጤና ባለሙያዎች፣ የእንክብካቤ ሰራተኞችና ለተለያዩ ተቋማት የምስጋናና የእውቅና መርሃ ግብር አካሂዷል። በመርሃ ግብሩ የተገኙት የሲዳማ ክልል ርዕሰ መስተዳድር አቶ ደስታ ሌዳሞ ቫይረሱን በመከላከል ረገድ በማህበረሰቡ ዘንድ የሚስተዋሉ መዘናጋቶች ሊቀረፉ እንደሚገባ ገልጸው፣ ማህበረሰቡ ኮሮናን ለመከላከል ያሳየውን አንድነት የሀገርን ህልውና ለማስጠበቅ እየተከናወኑ ባሉ ተግባራት ላይ ሊደግመው እንደሚገባ አሳስበዋል። አሁን በወቅቱ ላጋጠመን ለሀገራዊ ፈተና ጭምር መድገም ይኖርብናል። አሁንም ቢሆን ያለው ሁኔታ ከቫይረሱ እንቅስቃሴ ነጻ ባለመሆኑ አሁን የሚታዩ መዘናጋቶችም ጭምር በፍጥነት ሊታረሙ ይገባቸዋል። በመሆኑም እስካሁን ዋጋ ከፍለን ህዝባችንን ማዳን የቻልን ሙያተኞች፣ እስካሁን በነበረው ዘመቻ ተዋናይ የነበራችሁ ሁሉ የነበረውን ቅዱስ ተግባራችሁን አጠናክራችሁ እንድትቀጥሉ እጠይቃለሁ። የሲዳማ ክልል ጤና ቢሮ ኃላፊ ዶክተር ሰላማዊት መንገሻ ከሙያቸው ባለፈ ህይወታቸውን ጭምር መስዋዕት በማድረግ ማህበረሰቡን ሲያገለግሉ ለነበሩ የጤና ባለሙያዎች ክብር ይገባቸዋል ብለዋል። ከፍተኛ የሆነ ጫናን በመቋቋም ህዝባችንን ያገለገሉ፣ ከከፋ ጉዳት የጠበቁ የጤና ባለሙያና የጤና እንክብካቤ ሰራተኞችን ላደረጋችሁት ውለታ፣ ላደረጋችሁት ጀግንነት እጅግ ከልባችን እናመሰግናለን። እውቅና የተሰጣቸው የጤና ባለሙያዎችም በተደረገላቸው ምስጋና ደስተኛ መሆናቸውን ገልጸው ከዚህ የተሻለ ማህበረሰቡን ለማገልገል ቁርጠኛ መሆናቸውን አረጋግጠዋል። ማህበረሰቡም የራሱን ጥንቃቄ እንዲያደርግ ስንል እንደ ባለሙያ አደራ እንላለን። በቃ እንደ ሀገር መከላከያ ሰራዊት ነው የጤና ባለሙያ። ለመሞት ፈቃደኛ ሆኖ ነው እዚህ ጋር የመጣው። ኮቪድ አልጠፋም፣ አሁንም አለ ኮቪድ። ስለዚህ ሁላችንም ጥንቃቄያችንን ባለመዘናጋት ጥንቃቄያችንን እንድንቀጥል እኛን የጤና ባለሙያዎችንም ሰው በመጠንቀቅ እንዲያግዘን እላለሁኝ።